ዘከረ። በብሔራዊ መዝሙር ልንጀምር መሰለኝ። የዜግነት ክብር በኢትዮጵያችን ፈርሶ ታየ፣ ዘረኝነት ዳር እስከ ዳር ነግሶ ዘመን በቃላይ ግጥም ሲዘከር ያ ወጣቱ ልጅ በደዌ ተይዞ ተማሪ ቤት ታየ ሸዋል ተመርኩዞ። ዘመናችንን እንዘክራለን። አዎ በዕለት ተዕለት ወጋችን፣ በፍቅር ትርክታችን፣ በንጉርጉራችን፣ በሙሿችን፣ በቅብብሎሻችን፣ በተረታችን፣ በእንካ ሰላንትያችን፣ በበላ ልበላችን፣ በዘይቤያዊ አነጋገራችን ሁሉ ዘመናችንን እንዘክራለን። የዛሬው መዘከሪያ መንቶ ግጥሞቻችን ናቸው። እሱ መንገዱን ባቡሩ ከፈለው ለሁለት፣ አንቺ እንደው አይገባሽ እንደመረ ማለት እሱ እሷ አውጭው ሆያ ሆዬ ተቀባዩ ለምለም፣ እንደምን ተዳምረን አንዶንን እንክረም። የዘመናችንን ምስል በአፋይ ስነ ጽሁፍ እናስቀምጣለን። አዎ በዕለት ተዕለት ወጋችን፣ በፍቅር ትርክታችን ሁሉ በዘይቤ በታሹ ህብር በለበሱ መንቶ ግጥሞች ዘመናችንን እንዲህ እንዘክራለን። እምዬ ኢትዮጵያ አንቺ ቅድስት ሀገር፣ ልጆችሽ ወደቁ በመስቀሉ ፍቅር፣ ስጋ በፍስለታ ሲበላ ተሰቅሎ መካሪ ታጣወ አትግደፉ ብሎ እንላለን። ኑሯችን እንዲህ ባለ ንጻሬ ተኩሎ ካልተበጀ ተበጅቶም ካልተቀመጠ ነገ ስለ ዛሬ ምን ሊተርክልን ነው? እንደምን ባለ ኪናይ መንገድስ ዛሬያችንን ለነገ ሊያቀብልልን ነው? እንጃለቱ ያዙ እንግዲህ ይሄ ሁሉ ስጋ ታርዶ እየተበላ የምን ፍስለታ ነው የምንስቅበላ? መለስ ብለን ደግሞ በአዲሱ ሚኒስትር በልበኛው ሹም እባክሽ ነይልኝ የልቤ ሰላም እንበል። ሰላም ማናት ባይ ነገረኛ ቢመጣ እኛ ምን ግዳችን? የሚጨነቅ ይጨነቅበት ብቻ እንዳውዱ እንደ ጊዜውና ቦታው ዘመናችንን እንዲህ በኪነት አበጃጅተን እንሰንዳለን። ሰላሜ ጉብሏ ዘንካተዋ ቆንጆ፣ እንደምን ይጽናል ያላንችማ ጎጆ በማለት ውዳሴ እናቀርባለን። ከዚህም ዝቅ ስንል ደግሞ ስጋታችንን ተስፋችንን በአንድ ላይ ሰፍተን እንዲህ እናሰናኛለን። ከእንክርዳዱ መሃል ቢበቅ ለአንድ ስንዴ፣ ሊቀበል አልቻለም ጠረጠረ ሆዴ ይላል። ዛሬ ላይ ሆነን እንደ አስቴር አወቀ በሰባራ ፎሌ ውሃ አይጠለቅምን ብለን ግጥም አናበጃችን። ሰባራ ፎሌ ምንድን ነው የተባለ ጊዜ መልሱ ሊጠፋብን አይደለምን? ስለዚህ በዘመናችን ቅርቡ ከፎሌ ይልቅ የቻይና ብርጭቆ ነውና ዘካሪ ግጥማችንን በጎሉ አታከን እንዲህ እናሰናኛለን። የቻይና ኩባያ ተሰባሪ ነው፣ እመጣለሁ ብለሽ መቅረትሽ ምን ነው? ቻይና የሰጥራው ዕቃ ይሸጣል በጩኸት፣ በዜማ ስጠራሽ አቲሙያ ቤት። ዘመናችንን እንዘክራለን። በዕለት ተዕለት ወጋችን፣ በፍቅር ትርክታችን፣ በንጉርጉራችን ውስጥ ሁሉ በዘይቤ በታሹ ግጥሞች ዘመናችንን እንዘክራለን። ሽኩርመም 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 በይልኝ ከአንቺ ጋር መደመር እንደምን ያምርብኝ እንላለን። አስተውሉ፣ የዚህ ጽሑፍ ጸሐፊና ዘመነኞቹ ዓላማ ነባር ቃላዊ ግጥሞችን መጠየፍ ወይም ማነወር ወይም መገዳደር አይደለም ከነሱ ጋር በጨራሽ፣ በነባሩ ቅርጽና አቀራረብ የራሳቸውን እየከተሉ እንጂ። ትናንት እንደምን አለፈ ምንስ ተባለ ለሚል የነገ ጠያቂ ማስረጃ እየተውን እንጂ። ልብ እንበል፣ ቃላዊ ግጥም ስለ ከፍታ ብቻ የሚሰበክ የዘገባ አጀንዳ አይደለም። ይህን በየሙዚቃው ሲዲና በየቴሌቪዥኑ ላይ አናጠው። ይልቅስ ቃላዊ ግጥም የውድቀትንም ሰነድ አውሮ የሚይዝ ነው። እስኪ እኛ ዘመኖቹ የወደቅንበትን ደዌ እንዲህ እንዘክረው። ብልህ ነው አዋቂ ሲባል ሰው ሁሉ አባ ለዘር አለው እንዲህ በቀላሉ። ተምሮ እንዲመጣ የተላከው ልጄ ባለበትር ሆነ ሸመገለ ጃጅ።
ደግሞ እንመለስና በስጋ ፈቃዳችን አስተካከል ጊዜውን እንዲህ እንኳን በባቡሩ መንገድ ጠጠር ባለው አይንሽን ስፈልግ ጠፋሽ። ምን ነው ቃለ ግጥሞች የተተረኩበትና የተነገሩበትን ማህበረሰብ ባህል፣ ስነልቦና፣ አኗኗር ቁጭ አድርገው የሚያሳዩ ዘመን ስለዎች ናቸው ይባል የለምን? ይኸው የካድሬዎች ሱሪ ያልቃል ወደ ቂጡ፣ እሺ ቢሰበሰቡ መላ አመጡ። ስለ ቃል እንፍጠር ብሎ መነሳት በራሱ ወፈፊነት ነው ብለው ሊቃውንት ሊያነውሩን ይችላል። ምን አገባል? ስነ ቃልን ስነ ቃል ካሰኙት ባህርያት አንዱ አመንጭው ወይም ፈጣሪው በውል የሚታወቅ ባለመሆኑ ይሉናል። አሁንም ምን አገባል? የዚህ ጽሑፍ ጸሐፊና ባልንጀሮቹ ግን እንዲላለው ትችት ጀርባቸውን ሰጥተው አሻራቸውን ለመተው ይታትራሉ። ነባር ቅርጹን በመዋስ የራሳቸውን እንዲህ ያስቀምጣሉ። ተቃዋሚ ፓርቲ ይበዛል ለምርጫ፣ ሁሉ ይስምሻል እንደ ሰፈር ዋንጫ። ምርጫ ምርጫ ትበል ምርጫ ያርግህና፣ አንተን መርጬ ነው የቀረው ጎዳና። አባቶች ብቻ የፈጠሯቸውን ተረቶች፣ ምሳሌ አነጋገሮች እና ቃለ ግጥሞች ብቻ እየመዘዝ መጠቀም አግባብ ነውን? በጭራሽ። ስለሆነ እንዲህ የዕለት ተዕለት ኑሯችንን በራሳችን አባባል በዘመናችን ቋንቋ እንከትባለን። እንደ ዘይት ጠፍተሽ፣ እንደ ስኳር ጠፍተሽ፣ እንደ ውሃ ጠፍተሽ፣ እንደ መብራት ጠፍተሽ አሳስበሽኛል። እንዳንቺ ያለ ያጅ እሬት ይገኛል? እነሆ መቋጫ ስንቆላ ስንታመስ ስንታመስ ስንቆላ ኖረ የማንበስል ምንጉዶች ነን።